ፌስቡክ ላይ ከፊቶ ጋር የሚሄድ ስራ የሚል ጨዋታ ሲዘዋወር አየሁኝ። አንድ በመካኒካል የተመረቀ ጓደኛዬ የፎቶ ስር ዶክተር ይላል። ከመኝታ ቤት ወደ ሳሎን ለመውጣት ተራራ የመክፋት ያህል የሚከብደው ጓደኛዬ የፎቶ ስር ደግሞ ወታደር የሚል ጽሑፍ አየሁ። በአካል የማላውቃት ፌስቡክ ላይ ስክሪኔ ከሚችለው በላይ በአራቱም አቅጣጫ የሰፋች ፊቷም የፈጣሪ ፍጥረት ሁሉ ውብ ቢሆንም የአሌክስ አብርሃም ግማሽ ቀን ላይ ያለችውን ማምሻን የመሰለች ልጅ የለጠፈችው ፎቶ ስር ሱፐር ሞዴል ይላል። እርግጥ ሞዴል ለመሆን ቁንጅና ግድ ላይሆን ይችላል። ሱፐር ሞዴል ማለት ግን ስላቅ ነው። እኔም ሰው ያደረገው አይቅርብኝ ብዬ ፊቴን አሳልፌ ሰጠው። ወዲያው ሲፈልጉ የነበሩትን የኤልሳቤት ተተኪ ያገኙ መስሏቸው ንግስት አሉኝ። እኔም እንዴት እኔን የመሰለ ቆፍጣና ንጉስ ማለት ሲችሉ ንግስት አሉኝ ብዬ ተበሳጨው። ቆየት ብዬ ሳስበው ግን አንደኛ ውበቴ አሳስቷቸው፣ ሁለተኛ ንጉስ ማለት ፈልገው ነገር ግን እኔ ባለሁበት ሀገር የተሾመ መንግስት ስላለ በስልጣን ሽሚያ እንዳልታሰር በኮድ ንግስት እንዳሉኝ ገባኝ። ሌላ እድሌ ልሞክር ብዬ ፊቴን በድጋሚ አስረከብ። ገና ስወለድ አያት ያለችኝን ደገሙልኝ፣ ሱፐር ሞዴል። ግን አንድ ጥያቄ አለኝ። እግር ስራ ፍለጋ እየተንከራተተ ለምንድን ነው ለፊት የሚስማማ ስራ የሚፈለገው?